Hello everyone, welcome to Tምህርት. In today's class we will talk about hereditary biology, Mitosis. ለማለት ተማሪዎች ዛሬ ደግሞ የ10ኛ ክፍልን ባዮሎጂ ለማየት እንሞክራለን። ሴል ዲቪዥን ማይቶሲስን ለማየት እንሞክራለን ማለት ነው። As you remember that there are two types of cell division known as the mitosis and meiosis. The mitosis happens on the somatic cells or the body cells, whereas the meiosis takes place or happens on the germ cells or reproductive cells. So mitosis is a type of nuclear division. It's a type of nuclear division. It's a type of nuclear division where duplicate chromosomes of a single mother cell are distributed between two identical daughter cells. So meiosis is what? Nuclear division. This involves what? Duplication of chromosomes of a single mother cell, it's known as the parent cell, and also distributed between two identical cells. So mitosis ማለታችን ነው ኒውክሊየር ዲቪዥን ነው። አንደኛ ኒውክሊየር ዲቪዥን ከሆነ በኋላ ዱፕሊኬት የሆኑ የክሮሞዞም ቁጥር የዘር ውስጥ ቅንብር የሚይዙትን ትሬድመንት ስትራክቸር ዚ አር ኖን አስ ክሮሞዞም ብለን የምንጠራቸውን ከሲንግል ማዘር ሴል ወይም ደግሞ ፓረንት ሴል ከምንጠራው አር ዲስትሪቢዩትድ ቱ ቢትዊን ዋት ቱ አይደንቲካል ዳውተር ሴልስ አዲስ ወደሚፈጠሩት ዳውተር ሴሎች የሚወስድበትን ሂደት ነው አስ ማይቶሲስ ብለን እንጠራዋለን። ስለዚህ ማይቶሲስ these daughter cells, the new formed daughter cells having the same number, look, the same number and what kind, the same number and kind of hereditary materials or chromosomes as a parent cell. Look what happened. Mitosis ማለት ኒውክሊየር ዲቪዥን ነው። ህዋሱ ያለውን የክሮሞዞም መጠን ዱፕሊኬት ካደረገ በኋላ ለሚቀጥሉት ለሚፈጥሩት አዲስ ቱ አይደንቲካል ዳውተር ሴሎች የሚያከፋፍልበት ሂደት ነው ብለን ነበር። Now the new formed daughter cells have the same number and kind of hereditary materials or known as the chromosomes as the parent nucleus. As a result, a diploid mother cell gives rise to two diploid identical daughter cells. Look ማለት ነው። አንድ የነበረ ህዋስ ወይም ፓረንት ሴል የምንጠራው ወይም ማዘር ሴል የጠራነው የመጀመሪያው የሚከፈለው አዲስ ቱ አይደንቲካል ዳውተር ሴል ይፈጥራሉ ነበር። እነዚህ አይደንቲካል ዳውተር ሴሎች በማይቶሲስ ህግ እንደሚያደርጉት የሚይዙት የሄሪዲተሪ ማቴሪያልስ ወይም ደግሞ ክሮሞዞም ብለን የምንጠራቸው are the same in number 1 and also in kind በአይነትም ተመሳሳይ ናቸው ነው። as a parent nucleus ከፓረንት ኒውክሊየስ ጋር ከመጀመሪያው ኦሪጂናል ኒውክሊየስ ጋር ተመሳሳይ ናቸው ነው። as a result ምን ይፈጠራል ስንል diploid የሆነ ማዘር ሴል gives rise to two diploid to n identical daughter cells ማለት መሰላችሁ። አንድ ህዋስ ይኖራል። ይሄ ህዋስ በተፈጥሮ ዳይፕሎይድ ነው። ዳይፕሎይድ ነው ማለት two sets of chromosomes ይይዛሉ። ስለዚህ two sets of chromosomes ስለሚይዝ ስለሆነ አስ ዳይፕሎይድ ብለን እንጠራዋለን። ስለዚህ አዲስ የሚፈጠሩትም አዳዲሶቹ two diploid to n identical daughter cells ስለሚሆኑት ነው። let's see ለምሳሌ ይሄን ሐሳብ እንየው። assume that ይሄ ሴል ነው ብለን እንሰብ ከተወሰነ ጊዜ በኋላ ይሄ ሴል ያደርጋል ዲቫይድ ያደርጋል። ዲቫይድ ሲያደርግ ሌላ ሁለት አይደንቲካል ዳውተር ሴሎችን ይሰጣል ማለት ነው። ሌላ ሁለተኛ አይደንቲካል ዳውተር ሴሎችን ይሰጠናል። and also ሌላ ሁለት አይደንቲካል ዳውተር ሴሎችን ይሰጠናል። እነዚህ ሁለቱ አይደንቲካል ዳውተር ሴሎች ምን አይነት ባህሪ ያላቸው? ሁለት አይደንቲካል ዳውተር ሴል ይሰጣል። ስለዚህ አንድ የነበረ ህዋስ ወደ ምን ይቀየራል ማለት ነው? ወደ ሁለት ይቀየራል። አንድ የነበረ ህዋስ ይቀየራል፣ ወደ ሁለት ይቀየራል። ወደ ሁለት ሲቀየር ይሄ በባህሪው ምንድነው? ቱ ኤን ነው። ዳይፕሎይድ ነው። የመጀመሪያው ኦርዲናል ሴል ቱ ኤን ነው። እነዚህ ፈጥሮት ማለት ቱ ኤን ዛት ሚን ዳይፕሎይድ ናቸው። ዳይፕሎይድ ናቸው ስንል they consist two sets of chromosomes ሁለቱንም ስብስቦች የክሮሞሶሞች የያዘ ነው ማለት ነው። ምንድነው
ሁለቱም ሴት ኦፍ ክሮሞዞም ይዟል ዳይፕሎይድ ሲማታቸው ለምሳሌ በሰው እንወስደና ይሄ የሰው ህዋስ ነው ለምሳሌ አስዩም ይሄ የሰው ህዋስ ነው ለምሳሌ ይሄ የሰው ህዋስ በውስጡ 23 pairs of chromosomes ይይዛል ኦር ኤልስ በነጠላ ከሆነ ደግሞ 46 ክሮሞዞሞች ይይዛል ነው። ይሄ ማይቶሲስን ያከናወነ ይሄ ህዋስ ወደ ሁለት ሲቀየር እነዚህኞቹም 46 ክሮሞዞም ኦር ኤልስ 23 ፔር ክሮሞዞም እያንዳንዳቸው ይይዛሉ። ስለዚህ ክፍፍል ሲያከናውን ይሄም ዳይፕሎይድ ነው 2n ነው that means it consists of the two sets of chromosomes from the mother and the parent it's known as diploid ብለን እንጠራዋለን። ስለዚህ ዳይፕሎይድ ነው ስንል አንድ ህዋስ ማታችን ነው ከአባትም ከእናት የሚያገኘውን በተክልም ሆነ በእንስሳት ከአባትም ሆነ ከእንስሳት የሚገኘውን የክሮሞዞም ስብስብ የያዘ ነው ማለት ነው። so as a result illustrated in figure 4.2 apart from cytokinesis also known as cytoplasmic division mitosis is nuclear division which is known as Karyokinesis is divided into a series of phases namely prophase, Metaphase, anaphase, and what? The last known as Telophase. Anaphase and what? Telophase. ምን ማለት ነው? ይሄ እዚህ አሁን ፊገር ላይ እንደምናየው ስለዚህ ሴል ዲቪዥን ሁለት ነገሮችን ያከናውናሉ። አፓርት ፍሮም ሳይቶኪኔሲስ ሁለት ነገሮችን ያከናውናሉ። አንደኛው ሳይቶኪኔሲስ ነው። ሳይቶኪኔሲስ ስንል መጨረሻ ላይ ህዋሱ ለሁለት ሲከፈል ያለውን ፓርት ማለት ሳይቶኪኔሲስ ብለን እንጠራዋለን። ለምሳሌ ይሄኛው ሳይቶኪኔሲስ ብለን እንጠራዋለን። ይሄን እዚህኛው የመጨረሻው ስቴፕ ላይ ያለው ሴሉ መጨረሻ ሲከፈል ማለት ሳይቶኪኔሲስ ብለን እንጠራዋለን። መጀመሪያ ላይ ደግሞ ኒውክሊዮሶቹ መከፈል ጀምሩ። ኒውክሊዮስ ውስጥ አሉ። አሁን እዚህ የምናያቸው ኒውክሊዮስ ይኖራሉ። እነዚህ እናያቸዋለን እያንዳንዳቸውን። ኒውክሊዮሱ ደግሞ የሚከፈልበትን ስቴፕ ምን እንጠራዋለን? ኒውክሊየር ዲቪዥን ብለን እንጠራዋለን። ስለዚህ ሴሉ ከመከፈል መጀመሪያ የሚያከናውነው ምንድነው? እዚህ ጋር አንድ ኒውክሊዮስ ይኖረዋል። ማዘር ሴሉ ላይ ይሄ ፕሮሰሶችን ካለፈ በኋላ እዚህ ጋር ክሮሞዞሞች ያከፋፍላል። ጀስት እንደምታያቸው ስቴፖች ያከፋፍላል። ካከፋፈለ በኋላ መጨረሻ ላይ እዚህ አንድ ኒውክሊዮስ እዚህ አንድ ኒውክሊዮስ ይሄ የራሱ ኒውክሊዮስ ይመጣል። አዲሱ ህዋስ ይሄኛው የራሱ ኒውክሊዮስ ይመጣል። ስለዚህ ኒውክሊየሱ መጀመሪያ የሚከፈልበትን ስቴፕ እዚህ ድረስ ያለው ስቴፕ ስለሆነ ኒውክሊየር ዲቪዥን ብለን እንጠራዋለን። ይሄ ተቆርጦ ህዋሱ ለሁለት ሲከፈል ስለሆነ ሳይቶኪኔሲስ። ስለዚህ ኒውክሊየር ዲቪዥን ስንል የመጀመሪያው ስቴፕ ኒውክሊየሱ መጀመሪያ መከፈል ያለበት ያለው ክሮሞዞም ለምሳሌ 46 ከነበረ 46 ክሮሞዞም ያደርገዋል 92 ያደርገዋል። ዘን 92 ካደረገው በኋላ የመጨረሻ የሚገኙት ደግሞ 46 ይካፈላሉ ማለት። ስለዚህ 46 የነበረውን ክሮሞዞም መጀመሪያ ላይ ዱፕሊኬት አድርጎ አባስቶ 46 ሲከፍላቸው ስለሆነ ኒውክሊየር ዲቪዥን ኒውክሊየሱ የተከፈለው ማለት ነው። ቫይረስ መጨረሻ ላይ ደግሞ ሴሉ ያለው ሳይቶፕላዝም ከሴሉ ውጭ ከኒውክሊየስ ውጭ አትክልቶች ደግሞ እኩል ሲካፈል ስለሆነ ሳይቶኪኔሲስ ብለን እንጠራዋለን ማለት ነው። ሳይቶኪኔሲስ ብለን እንጠራዋለን። ናው እያንዳንዱ እዚህ የምናያቸው ነገሮች ለምሳሌ ኢሉስትሬሽን ኦፍ ሴል ዲቪዥን ማይቶሲስን እዚህ እናያለን። ይሄው እንደምታዩት። ስለዚህ ምንድነው ሀፕን የሚያደርገው ስንል ለምሳሌ የመጀመሪያው ላይ እዚህ ጋር እንደምታዩት ዜር ኢዝ ዋት ማዘር ሴል እዚህ ጋር ይኖራቸዋል። ይሄው ማዘር ሴል አለ። that's known as parent ሴል ብለን እንጠራዋለን። ከዚህ ፓረንት ሴል ወደ ምን ስቴፕ ይገባ? መጀመሪያው ስቴፕ ላይ ፕሮፌዝ ላይ ይገባል። ፕሮፌዝ ላይ ሲያደርገባ እንደሚያደርገው ኒውክሊየሱን ዲቫይድ ያደርጋል። አንዱ ስቴፕ እናያቸዋለን። ኒውክሊየሶቹ ዲቫይድ እንዲያደርጉ ያደርጋል። when it comes the rearrangement ፕሮፌዝ ላይ ይሄን ካከናወነ በኋላ it goes to the metaphase stage ሜታፌዝ ላይ በሚገባበት ጊዜ እንደምታዩት እዚህ ይታያቸዋል። እነዚህ የተባሉት ክሮሞዞሞች ምን ያደርጋቸዋል? ኢንላይን ሲደረድራቸው እዚህ ጋር እንደምታዩት በላይን ሲደረድራቸዋል። በመስመር ይደረድራቸዋል። እዚህ ጋር እንደምታዩት ይታያቸዋል። አይሆፕ ሶ እዚህ ጋር መጀመሪያ ዱፕሊኬት የሚያደርገው ፕሮፌዝ ላይ፣ ሜታፌዝ ላይ ክሮሞዞሞችን ኦን ስትሬት ላይን ኢኳቶሪያል ላይን እንዲደረደሩ ያደርጋል። አናፌዝ ላይ ደግሞ ያደርጋል ዘ ስፒንድል እነዚህ ክር መሰስታቸው እዚህ ጋር የምታዩቸው እያንዳንዱ ከዚህ የሚነሱ ክር መሰል ነገሮች እዚህ አናውናስ ስፒንድ ፋይበርስ ይባላል። እያንዳንዱ የሚነሱ እዚህ ጋር ስፒንድ ፋይበርስ ይባላሉ። አናፌዝ ላይ ደግሞ ስፒንድ ፋይበሮች ምን ያደርጋሉ? እነዚህም የተባዙትን ክሮሞዞሞች ምን ያደርጋሉ? የተባዙ ክሮሞዞሞች ይገነጥሏቸዋል። ይችኛዋ ክር ይችን አንዷ ይዛው ወደዚህ ታመጣለች ወደ ፖል። እነዚህ ተገንጥለው አንዱ ወደ ቀኝ አንዱ ወደ ግራ ይላል እንደምታዩት ማለት ነው። አናፌዝ ላይ ሙቭ ማድረግ ይጀምራሉ ተገንጥለው። ቴሎፌዝ ላይ አት ዘ ኒውክሊየር ፖልስ እዚህ እንደምታዩት ፖል አካባቢ እዚህ ጋር ይታያቸዋል። አይሆፕ ሶ ወደ ጫፍ አካባቢ ላይ ይሰበስቧቸዋል። እዚህ ጋር እንደምታዩት ይሰበስቧቸዋል። ዘን አፍተር ዋት ሃፕን
አሁን ፖል ላይ ከሰበሰቡ በኋላ ቴሎፌዝ ላይ እዚህ ጋር ፖል አካባቢ ይሰበስባቸዋል። ይሄኛው እዚህ ይሰበስባል። ተባዝ ክሮሞዞም ይነጣጠላሉ ማለት ነው። ዘን አፍተር አትላስ ሳይቶኪኔሲስ ሲከናወን ይሄም ኒውክለስ የራሱ ኒውክሊየር ኢንቨሎፕ ዴቨሎፕ ያደርጋል። የኛ የራሱ ኒውክለስ ዴቨሎፕ ያደርጋል። መጨረሻ ላይ ሴሉ ይሄ እየጠበበ እየመጣች እዚህኛው በኩል እየጠበበች እየመጣች መጨረሻ ላይ ያደርጋል ብሬክ ያደርጋል። ይሄም ብሬክ ሲያደርግ እዚህ ጋር እንደምታዩት ብሬክ ያደርጋል። ይሄ አንድ ህዋሴ ነበር፣ ይሄ ሁለተኛው ህዋሴ ይሆናል። ስለዚህ እዚህ አንድ ነበር፣ እዚህኛው ሁለት ይሆናል። ስለዚህ የመጨረሻው ስቴፕ ሳይቶኪኔሲስ ነው። እዚህኛው ስቴፕ አካባቢ ላይ ፕሮፌዝ ላይ ደግሞ ኦልሞስት ኒውክሊየር ዲቪዥን መከናወን ይጀምራል ማለት ነው። ኒውክሊየር ዲቪዥን እዚህ ጋር ቢጀምርም የሚያልቀው ጀስት እዚህ ጋር እንደምታዩት እዚህ ጋር ተከፋፍሎ የሚያልቀው ቴሎፌዝ ላይ ያልቃል ነው። This is the highlight how cell division happens. So let's see the details what happened to this concept. So the term mitosis, the first thing, the term mitosis was first coined by Walter Fleming. The first person who introduced the term mitosis የሚለውን ያመጣው ቃል ዋልተር ፍሌሚንግ የሚባል ሰውዬ ነው። 1870 አካባቢ when he discovered that chromosomes during cell division split longitudinally to distribute themselves equally between two daughter cells. ስለዚህ ክሮሞዞሙ እኩል ሁለት መከፈሉን አይቶ በቃ ይሄ ሐሳብ ሊገልጽኝ ይችላል ያመጣው ቃል መጀመሪያ ማይቶሲስ የሚባለው ቃል ያመጣው ዋልተር ፍሌሚንግ ነው ማለት ነው። The end result of mitosis is growth of eukaryotic organisms and replacement of damaged dead cells. And this result ምንድነው? ማይቶሲስ ሲከናወን መጨረሻ የምንደርሰው አንደኛ growth of the eukaryotic cell ሴሉ ማደግ ነው አንድ eukaryotic organism and replacement of what? damaged or what? dead cells. ስለዚህ ሴል ዲቪዥን የሚከናወነው አንደኛ ወርን አውት ያደረጉ ዳሜጅ የሆኑ ህዋሶችን ለመተካትና ዴድ የሆኑ ሴሎችን ለመተካት ይከናወናል ማለት ነው። ሶስት በእያንዳንዱ ስቴፕ ላይ የሚከናወኑ ምንድነው የሚሉትን ደግሞ ለማየት እንሞክራለን ማለት ነው። let's see the description of what actually happens at different phases of mitosis is presented as follows. Let's see the first step ታስታውሱ ከሆነ prophase. So prophase is known as the first phase ተብሎ ይታወቃል። during this phase what happens? Each duplicate chromosomes composed of two sister chromatids and containing identical genetic material pairs up. Look, each chromosome ያደርጋል duplicate chromosome ይፈጥራል ማለት ነው። ራሱን ያባዛል ነው። composed of two sister chromatids ያንዳንዳቸው sister chromatid የሆኑ ወይም ደግሞ እህት ሊሆኑ የሚችሉ ወይም ደግሞ ተጣማሪ የሆኑ ክሮማቲዶችን ይፈጥራሉ ነው። and contain identical genetic material. ስለዚህ አንድ አይነት የሆነ ጄኔቲክ ማቴሪያል ይኖራቸዋል ወይም ይይዛሉ ማለት ነው። ስለዚህ ሲስተር ክሮማቲድ ፎርም ይደረጋል። So what happened? Sister chromatids are what? Formed. Sister chromatids are formed. ፕሮፌዝ ላይ ሲስተር ክሮማቲድ ይፈጠራል። ሲስተር ክሮማቲድ የዚህ ዲያግራም እንደምታዩት ይሄ ነው። ሲስተር ክሮማቲድስ የምንላቸው እነዚህ ናቸው። ስለዚህ አንድ ክሮሞዞም የነበረው እያንዳንዱ የሚያበጀ ለራሱ ተጣማሪ ያበዛ ዚስ አር ኖን አስ ዘ ሲስተር ክሮማቲድ ብለን እንጠራቸዋለን። ለምሳሌ የሰው ልጅ 46 ክሮሞዞም ነው ያለው ብያችሁ ነበር። 46 በየራሳቸው ሲስተር ክሮማቲድ ሲሰሩ ስንት ይሆናሉ ማለት ነው? 92 ይኖራሉ። 92 ይሆናል ሂውማን ሴል ብናስብ ማለት ነው። ለምን የሰው ልጅ ያለው ክሮሞዞም ቁጥር 46 ነው። ስለዚህ 46 በየራሳቸው ሲስተር ክሮማቲድ ፎርም ሲያደርጉ 92 ይሆናሉ ማለት ነው። So the nuclear membrane breaks down. ታስታውሱ ከሆነ ሴል ውስጥ እያንዳንዱ ሴል ውስጥ ምን አለ ብለን ነበር? ታስታውሱ ከሆነ ኒውክለስ አለ። ኒውክለስን ደግሞ ሸፍኖ የሚይዘው ምን አለ? ኒውክለሱ የከሆነ ኒውክለሱን ደግሞ ሸፍኖ የሚይዝ ኒውክሊየር ሜምብሬን የምትባል ልባስ አለች። እቺ ኒውክሊየር ሜምብሬን ታደርጋለች ፕሮፌዝ ላይ ብሬክስ ዳውን ያደርጋል፣ ይፈርሳል ማለት ነው። the nucleus disappear. ኒውክለስ ውስጥ ደግሞ ኒውክለስ የምትባል ብላክ ስፖት አለች። ብላክ ስፖት እሷም ታደርጋለች፣ ትጠፋለች። እዚህ ኒውክለስ ውስጥ ኒውክሊየር ሜምብሬን ኒውክለስ የሚሸፍን ነው። ኒውክሊየር ሜምብሬን የምንለው ኒውክለስ የሚሸፍን ወይራስ ደግሞ ኒውክለስ ውስጥ ደግሞ ጥቁር ዶት የምትመስል ፖይንት ትኖራለች። ያቺ ኒውክለስ ትባላለች። እሷም ታደርጋለች፣ ዲስአፒር ታደርጋለች። ስለዚህ ፕሮፌዝ ምን ሀፕን ያደርጋል? ሲስተር ክሮማቲዶች ፎርም ይደረጋሉ። አንደኛው ኒውክሊየር ሜምብሬን ብሬክ ያደርጋል። የኒውክለሱን ሸፍኖ የሚይዘው ሽፋን ይሰባበራል። ዘ ኒውክሊዮለስ ብለን የምንጣት ፓርት ደግሞ ዲስአፒር ትጠፋለች፣ ትወገዳለች። ዘ ክሮሞዞም ሾርትን ክሮሞዞቹ ያቆማታቸውን ያደርጋል ሾርት ያጥራሉ።
thicken ይወፍራሉ and became visible በተሻለ ማይክሮስኮፕ ስታይል ሊታዩ ይችላል። ስለዚህ ቁመታቸው ረጅም የነበረው አጭር ይሆናል፣ ይሰበሰባሉ፣ ይወፍራሉ። ስለዚህ ድሮም ኢንቪዚብል የነበሩት አሁን እዚህ ስቴፕ ላይ ሲደርሱ ቪዚብል ይሆናሉ ማለት ነው። ሶ the centrosomes begin to move to opposite poles ሴሎች ላይ ሴንትሮዞምስ የሚባሉ ክፍሎች አሉ። ሴንትሮዞምስ እነዚህ ሴንትሮዞምስ ምን ያደርጋሉ? ወደ ኦፖዚት አንዱ ወደዚህ ተካፍለው ወደዚህ እና ወደዚህ መሄድ ይጀምራሉ። ሴንትሮዞሞቹ begin to move the opposite poles ወደ ፖል ወደ ጫፍና ጫፍ ከዚህ ወደዚህ ሊሆን ይችላል፣ ከዚህ ወደዚህ እንደ አሬንጅመንታቸው ግን ኦፖዚት ፖል ዛት ወደ ጫፍና ጫፍ መሄድ ይጀምራሉ ነው። ሴልስ ኤንድ ስፒንድል ፋይበርስ ኢመርጅ ስፒንድል ፋይበርስ እነዚህ ክር መሰል ነገሮች ያደርጋሉ። ስፒንድል ፋይበርስ ኢመርጅ ፍሮም ዘ ሴንትሮዞምስ ከሴንትሮሞቹ ስፒንድል ፋይበር ክር መሰል ስትራክቸሮች ደግሞ ምንድነው ፎርም ይደረጋሉ። the centrosomes are two in numbers and located outside the nucleus ሴንትሮዞሞቹ የሚፈጠሩት ምንድነው two in number ቁጥራቸው 2 ነው። they are found outside the nucleus ስለዚህ so the other thing you have to recall look, these are the sister chromatids. The sister chromatids we have seen that the sister chromatids, the mitotic spindle fibers, so as I told you before, these are the sister chromatids. So the centromeric region, look, the centromeric region, have you seen this one? The centromeric region. These are the centrosomes. Here is one, centromeres. These the centromeres are separate and they move to the opposite direction. And also the mitotic spindle microtubules means spindle fiber መጠራቸው ቀደም እነዚህ ናቸው። እነዚህ ደግሞ ክር መሰል ነገሮች ፎርም ያደርጋሉ ማለት ነው። ፎርም ያደርጋሉ። the kinetochore structure here it is serve as to attach the spindle fibers spindle fiberoቹ ከሴሉ ጋር እንዲያያዙ እንዲጠበቁ የሚያደርጋቸው ስትራክቸር ነው ማለት ነው። sorry so the other point, these are the main events that happen in what prophase or first step. So let me add something regarding the fertilization point. Fertilization, it is known as the union of the sperm cell and what the egg cell. fertilization ስንል ምን ማለታችን ነው? the sperm cell እና egg cell መርጅ የሚያደርጉበት ሂደት ነው። so the growth of the zygote occurs by what cell division. ስለዚህ ዛይጎቱ ዴቨሎፕ የሚያደርግ በምንድን ነው? በሴል ዲቪዥን ህግ ነው። through mitosis በምን አማካኝነት? በማይቶሲስ ነው። into what two cell first it changes into two cells stage, then it goes to the 4 cell stage, then it goes to the 8 cell stage and 60 cell stage and so on. This is called cleavage ብለን እንጠራዋለን። ስለዚህ በየትኛውም ህግ በየትኛውም የፈርቲላይዜሽን ህግ ፈርቲላይዜሽን ሚንስ as you know ስፐርም ሴል ይኖራል። የወንዱ ስፐርም ሴል ፕላስ ኤግ ሴል ማለት ነው። ኤግ ሴል ሁለቱም ሴል ናቸው። they gives what the zygote. This zygote is changed to what to cell stage የሚከናወኑ ዋና ዋና ጉዳዮች እንደናቸው ይዋሃዳሉ። ከተዋሃዱ በኋላ ሁለት ሴል ማይቶቲክ ስፒንድል 4 ነበር 8 እያሉ እየቀጠሉ ይሄንን ሂደት በማይቶቲክ ስፒንድል ፋይበር ብለን እንጠራቸው ክሮሞሶም ፕሮፌዝ የተጀመረው ነበር ግን ፉሊ ዴቨሎፕ የሚያደርጉት በዚህኛው ስቴጅ ነው። ስቴጅ ኦፍ ዊዝ ዋት ሴል ዲቪዥን ነው። ሴንትሮዞምስ ሴንትሮዞሞች ጋር
the second phase as the opposite pole ወደ opposite pole ይሄዳል ቀጥሎ አክቹዋሊ ፕሮፌዝ ላይ አወጣና ይሄ ሂደት ፕሮፌዝ የተጀመረው እዚህ ላይ ያልቃል ሜታፌዝ ላይ ያልቃል ማለት ነው ሶ ክሮሞዞምስ ላይ ክሮሞዞሞቹ ደግሞ በመስመር ይደረደራሉ ላይ አፕ ያደርጋሉ that's arrange themselves እነዚህ የተባዙ ለምሳሌ ስለሰው ነው እያወራን ያለው 46 ክሮሞዞም አለው ብለን ነበር ራሱ ዱፕሊኬት ያደርጋል 92 ሆና ከዛ በኋላ 92 ከሆነ ራሱን ልክ እንደ ምድር ወገብ በሚመስል መልኩ ወይ በዚህ መልኩ ወይ ደግሞ በዚህኛው መልኩ ራሳቸው ይደረድራሉ ማለት ነው end to end along the center or the metaphase plate or equatorial plane ለዚህ ምንድነው የሚያደርጉት ለምሳሌ ሴሉ ይሄ ከሆነ የታዝ ክሮሞዞሞች ለምሳሌ እዚህ አካ እንደዚህ ያያረጉ ኢኳቶሪያል ፕሌት ማለት ይሄ መስመር ጠብቀው የሚዘረጉበት መስመር እንደያረግን በመስመር ላይ ራሳቸው ይዘረዛሉ ስለዚህ የተዘረጉበት መስመር ሲሆንስ ኢኳቶሪያል ፕሌት or ደግሞ ሜታፌዝ ፕሌት ብለን እንጠራዋለን ነው ስለዚህ ራሳቸውን በዚህ መልኩ ይደረድራሉ so these sister chromatids are attached to a spindle fiber originating from what opposite poles look these sister chromatids ተስተካከለ ቅድም አውርተናል attached to spindle fiber ያንዳንዳቸው ደግሞ ከምን ጋር ይገናኛሉ ከስፒንድል ፋይበር ጋር ይገናኛሉ ማለት ነው ያንዳንዳቸው assume that ለምሳሌ ይሄ ህዋስ ነው ብለን ብናስብ ክሮሞዞሞቹ በዚህ መልኩ ራሳቸው የሚደረድሩ እንደዚህ ያደርጉ ቢደረድሩ ለምሳሌ assume that እንደዚህ አድርገው on the mitotic plate or equatorial plate ላይ እንደዚህ ያደርጉ ራሳቸው የሚደረድሩ ከዚህ ከፖዚቲቭ የሚያዙ ስፒንድል ፋይበር አንዷኛዋ ትይዛለች አንዷ ስፒንድል ፋይበር ያው ስፒንድል ፋይበር ቺኛዋ ትይዛለች ማለት ነው ለቺኛዋ ስፒንድል ፋይበር እዚህ ጋር ትይዛለች ቺኛዋ ስፒንድል ፋይበር ወደዚህ ጋር ትይዛለች ስለዚህ ሁለቱ ወደ ኦፖዚት ፖል ይሰበስቧቸዋል ማለት ነው ስለዚህ each sister chromatids are attached to the spindle fibers originating from opposite poles ይዟቸዋል ይሄ the main points or the main events that happen what in metaphase or in arrangement phase the third phase known as the anaphase or migrating phase known as anaphase or known as migrating phase ብለን እንጠራዋለን ሶስተኛው ስቴፕ anaphase or known as migrating phase during this phase cohesion proteins binding the sister chromatids together known as centromer break down ስለዚህ ማለት anaphase ላይ ምንድነው ማይግሬሽን ነው ስሙ እንደዚህ ማይግሬት ማለት ይጀምራል ስለዚህ ሴሎች ያሉት ሲስተር ክሮማቲዶቹ ወደ ፖል ማይግሬት ማድረግ ይጀምራሉ ማለት ነው ለምሳሌ ይሄ ሴሉ ቢሆን አዛይቶል ቢፎር እዚህ ጋር ለምሳሌ ክሮሞዞሞች ቢኖሩ እንደዚህ ተደረደሩ ቢኖሩ እንደዚህ ያልከው ቢኖሩ they move spindle fiber አንዷቸው ትይዛለች ሌላዋ spindle fiber ቺኛዋ ትይዛለች ብለናል ስለዚህ ገንጥለው መውሰድ ይጀምራሉ ስለዚህ during this phase cohesion proteins known as cohesion proteins binding the sister chromatids ሲስተር ክሮማቲዶቹ እዚህ ጋር አጣብቀው ያዙ ልክ ሳስታውሱ ከሆነ ሲስተር ክሮማቲዶቹ እንደዚህ ነበሩ አይደል ቅድም ስናወራ የነበረው እዚህ ጋር አጣብቀው ያዙ ምን አለ ኮሄዥን ፕሮቲን አለ ይሄም ያደርጋ ባይንዲንግ ሲስተር ክሮማቲድስ ቱጌዘር ኖን አስ ዋት ሴንትሮመር ብሬክዳውን እዚህ ጋር ሴንትሮመሮቹን እና ሲስተር ክሮማቲዶቹ እዚህ ጋር ያዘችው ፕሮቲን ታደርጋለች ብሬክዳውን ታደርጋለች ስለዚህ ብሬክዳውን መሰበር ወይ ደግሞ መከፈል ይጀምራሉ ማለት መገንጠል ይጀምራሉ ማለት ነው as a result the separated sister chromatids are what pulled apart by the mitotic spindle which drags one chromatid to the one pole and the other chromatid to the opposite pole ልክ እንደተነገርኳችሁ ፕሮቲን ይሰበራል ሲስተር ክሮማቲዶቹ እንደጣጣሉ ከተንጣጣሉ በኋላ እቺኛው ስፒንድል ፋይበር ይሄኛው ይዛው ወደዚህ ወጣለች የኛው ስፒንድል ፋይበር ደግሞ ይሄኛው ይዛው ወደዚህ ወጣ ስለዚህ ወደ ኦፖዚት ፖል ተገንጥለው መሄድ ይጀምራሉ ማለት ወደ ኦፖዚት ፖል የተገለጠሉ መሄድ ይጀምራሉ ማለት ነው ወደ ኦፖዚት ፖል ተገንጥለው መሄድ ይጀምራሉ ነው this will ensure daughter cells receive chromosomes that are the same in number and kind ስለዚህ ልክ እንደዚህ አንድ ላይ ተጣማሪ ሲስተር ክሮማቲድ ነበር ስለዚህ ተገንጥለው ሲሄዱ almost በውስጣቸው ያዙ ኮምፖነንት ተመሳሳይ የሆነ ነገር ይዘው ይለያያሉ ማለት ነው this is the third phase known as anaphase or migrating phase ብለን እንጠራዋለን ማለት ነው so the fourth phase known as the telophase it is known as a reverse of prophase short is known as a reverse of prophase this phase is also known as a reversed prophase because what has disappeared during interphase will reappear during the telophase and vice versa
ስለዚህ ቴሎፌዝ ሪቨርስ ፌዝ ነው ስንል ለምንድን ነው ሪቨርስ ፌዝ ነው ብለው ስንል because what this appear during interphase ላይ የጠፉት ጉዳዮች ተመልሶ ምናልጋለ ቴሎፌዝ ላይ ሲደርሱ መልሶ አፒር ያደርጋል ይመጣሉ ነው። ስለዚህ የቀልበሳ ፌዝ ተብሎ ሪቨርስ ማለት መቀልበስ ማለት ነው። so during this what happen the nuclear membrane what the nuclear membrane appears look the nuclear membrane what appears prophase ላይ ዲስአፒር አድርጎ ነበር ኢንተርፌዝ ላይ እዚህ ደግሞ አፒር ያደርጋል ነው and surrounds each set of chromosomes to create two new nuclei arriving at the opposite poles ምን ማለት ነው? ይሄ ማለት ደግሞ ኑክሊየር ሜምብሬኑ ምን ያደርጋል ሀፕን ያደርጋል። ስለዚህ ከቦ ይዛ አዲሶቹ የሚፈጠሩትን ከበት ታስታውሱ ከሆነ ቀደም ላይ እንደዚህ ያለ ህዋስ ካሚ so what happens the other thing as I told you before that the nuclear membrane what reappear and also the mitotic spindles breaks down and disappears. Mitotic spindle አሁን በዚህ ስቴፕ ላይ ቴሎፌዝ ምን ያደርጋሉ they breaks down and what disappears ይጠፋሉ ማለት ነው። the cytokinesis also known as cytoplasmic division will takes place after the four stages of meiosis known as the nuclear division are complete so ምን happen ያደረገ cytokinesis happen ያደረገ cytokinesis happen ሲያደርግ መጀመሪያ ማቀለበት nuclear division ማለቅ አለበት። nuclear division የሚያልቀው በየትኞቹ ነው? four stages of meiosis እነዚህ አራቱ ስቴጆች የማይቶሲስ ፕሮፌዝ አናፌዝ እና ሜታፌዝ ያላቸው አራቱ ሲጠናቀቁ ፕሮፌዝ ሜታፌዝ አናፌዝ እና ቴሎፌዝ ያላቸው ሶስቱ አራቱ ሲጠቃለሉ ምን ያደርጋል? ይሄ ኒውክሊየር ዲቪዥን ብለን እንጠራዋለን ማለት ኒውክሊየር ዲቪዥን እንጠራዋለን። ይሄ ሲጠናቀቅ ይከናወናል cytoplasmic division or known as cytokinesis happen ያደርጋል ማለት ነው። so after the completion of cytokinesis however the completion in animal cell is different from plant cell ግን cytokinesis የሚከናወንበት በእንስሳት ህዋሳትና በእጽዋት ህዋሳት ላይ ይለያያል ነው። let's see as animal cells is surrounded only by cell membrane it has no cell wall cell membrane ተከበሱ ስለሆነ cell wall ስለሌላቸው cytokinesis enables the cytoplasm of the mother cell to pinch or constrict in the middle look ምን ማለት መሰላችሁ? ይሄ ማለት ለምሳሌ ሴሉ ኦሬዲ ሊከፈል በሚደርስበት ሰዓት እንደዚህ ፒንች እያደረገ እቺ እዚህ ጋር ያለችው መክፈያው እቺ እያጠበበ መጨረሻ ላይ ይቆረጣል፣ ባጭሩ ይቆረጣል ነው አኒማል ሴል ለምን ሴል የለውም። ስለዚህ እንቺ ያደረገ እቺ እያጠበበ ኮንስትሪክት እያደረገ ኦር ፒንች እያደረገ እያጠበበ መጨረሻ ላይ ትገናኛለች እንደ ስም ቁጥር ትላለች። ከዛ እቺ ላይ ከዳም ታደርጋለች ትቆረጣለች። ባጭሩ ይሄ አንድ ሴል ይሆናል፣ የኛው የሁለተኛ ሴል ይሆናል ነው። as a result the two daughter cells entirely separate ያደርጋሉ። however ይሁን እንጂ as a plant cell surrounded by hard cell wall in addition to what the cell membrane እና ሴል ወል ሁለቱ ስላላቸው the cytoplasm cannot simply pinch off cytoplasm በቀላሉ ፒንች መገንጠል አይችልም ነው። ስለዚህ ሴሉ እንደዚህ ሆኖ ለረጅም ጊዜ ይቆያሉ and also instead new wall will be laid down ስለዚህ አዲስ የሆነ ወል የሴል ወል የሚመስል ነገር በዚህ እየተሰራ ሴል ወል ዴቨሎፕ እያደረገ ጀስት ሴል ወል አሲዩም እንደ ጥፍር ቁጥር እዚህ ጋር ዙሪያው እየከበበ አዲስ ኒው ወል እዚህ ጋር ዴቨሎፕ ያደርጋል which means ያኛው ባቃራላው ተቆርጦ ይለያያል ነበር ሴል ወል ይሄኛው ሴል ወል ስላለ ምንድነው የሚያደርገው? እዚህ ጋር ሌላ አዲስ ሴል ወል ስትራክቸር ፎርም ያደርጋል እዚህ ጋር ማለት ነው። እዚህ ጋር ፖዚሽኑ ላይ መለያቸው ፎርም ያደርግና እንደ ማይካ ወይም ደግሞ እንደ ጥፍር ነገር እያስገባ ዴቨሎፕ እያደረገ ይቆያል ነው። so thus the two adjacent remained joined by the middle wall called middle lamella ስለዚህ እዚህ ውስጥ ላይ ልክ እንደነ ጥፍር የሚመስል ወይም ደግሞ መስታወት የሚመስል ነገር ወል ግድግዳ መስል ነገር ዴቨሎፕ ያደርግና ይቀመጣል። ስለዚህ these two cells are known as ይሄን ብል adjacent ሴሎች ምን ያደርጋሉ? ይሄን ይቆያሉ። ከዛ በኋላ ይሄ ሁሉ ዴቨሎፕ አድርጎ ሲጨርስ ሁለቱንም ልክ እንደምላጭ ይለያቸዋል ማለት ስለዚህ ይሄ አንድ ሴል ይሆናል፣ ይሄኛው ሁለተኛ ሴል ይሆናል ነው። ይሄ መሃል ላይ የተገነባው
wall it's known as middle wall ብለን እንጠራዋለን። it's known as middle lamella ብለን እንጠራዋለን ማለት ነው። So the redistribution of the duplicated chromosomes through mitosis is important to get two daughter cells from a single diploid mother. To get two daughter cells from a single diploid mother cells that are identical in quality and what quantity of chromosomes. ስለዚህ look ይሄ አንድ የነበረ ህዋስ ወደ ሁለት ሲቀየር እዚህ ውስጥ ያለው የጄኔቲክ ማቴሪያሉ ሁለቱም ዳይፕሎይድ ናቸው፣ አይለያዩም በሴል ቁጥራቸው። ኳሊቲ እና ኳንቲቲያቸው ምንድነው? አስዋት ዘ ሴም ነው፣ አንድ አይነት ነው ማለት ነው። So the process of mitosis is important to increase what ሴል ነምበር። የሴል ቁጥሮች ምንድነው ኢምፖርታንስ? ማይቶሲስ ማከናወን ምን ያስፈልጋል ስንል የሴል ቁጥሩን ኢንክሪዝ እንዲያደርግ ያደርጋል ነው። ሴል ቁጥሩ ጨምሯል ማለት እዛው ማለት which is in turn essential what for growth። ስለዚህ ባጭሩ ማይቶሲስ ለግሮዝ ያገለግላል። ሴል ቁጥሩ ጨምሯል ማለት ግሮዝ አድመጣ ነው። We human beings after the union of the sperm cell and the egg cell. So this the sperm cell and the egg cell at what? They are haploid. They are haploid in nature. So they represented what? N and also N. The egg cell is N. If they represented the set of only the mother cell or the father cell, it's known as haploid. ከሁለቱ አንዱ ብቻ የሚይዝ ከሆነ ለስፐርም ሴል ማለት ሃፕሎይድ ነው። ልክ ሌላው መደበኛ ሰውነታችን ህዋሶች they are known as diploid ናቸው which is known as 2N ብለን እንጠራቸዋለን። whereas ስፐርም ሴል እና ኤግ ሴል ደግሞ they are diploid ሃፕሎይድ ናቸው ነው። so started was zygote። ስለዚህ የስፐርም ሴል እና የኤግ ሴል ፊውዝ ሲያደርጉ ምን ይፈጥራሉ? they produce what's known as the zygote. So cells have a finite lifespan. የተገደበ ህይወት ነው ያላቸው። they wear out ያረጃሉ እንደማለት they become damaged ይጎዳሉ። so they need to be replaced continuously በየጊዜው የተጎዱት መተካት አለባቸው ነው። the process of growth repair growth ማድረግ repair የተጎዳን አካል እንዲያገግም ማድረግ replacement of dead cells የሞቱ ህዋሳት እንዲተኩ የሚደረገው and rely on what cell division through ማይቶሲስ። እነዚህ የምናያቸው አንድ ኦርጋኒዝም የትኛው ኦርጋኒዝም እንዲያድግ ሪፔር የተጎዳ አካሉ እንዲያገግም የቆሰለ አካል ካለ ያቆሰለ አካል ማገገም እንዲችል የሞቱ ህዋሳቶች ሪፕሌስ እንዲደረጉ የግድ ምን ያስፈልጋል? ሴል ዲቪዥን ያስፈልጋል ማለት ነው። ሴል ዲቪዥን ያስፈልጋል። ይሄ ደግሞ ስሩ ማይቶሲስ ማፕል ይደረጋል ነው። ሶ ዩኒሴሉላር ኦርጋኒዝምስ like amoeba also use cell division through mitosis increase their number or what population። ስለዚህ ለምን ያገለግላል ማለት ነው? ተዘዋዋሪ ለምን ያገለግላል ማለት ነው? በተዘዋዋሪ ደግሞ ሴል ዲቪዥን እንደ ማይቶሲስ ደግሞ ሲምፕል የሆኑ ኦርጋኖች ላይ it serve as what because its population that means it serve as for what purpose a reproduction purpose ያገለግላል ማለት ነው። these are the main points regarding the cell division, mitosis and its phases. Let me add some key terms, keywords that are included in your text. Let's see the first thing, the spindle fibers. Spindle fibers, key terms. The text actually spindle fibers is a long protein fiber extending from the structures called centrioles. It starts from the pole of the cell and extends up to the center, where it is linked to duplicate chromosomes arranged for distribution. It is necessary to pull chromosomes separated towards the pole during what? Anaphase stage of cell division. የስፒንድል ፋይበር ማለት ቅድም አውርተናል። አክቹዋሊ አንድ ህዋስ እዚህ ይኖራቸዋል። ይሄ ህዋስ ክሮሞዞሞቹን ልክ እንደዚህ በላይ ይደረደራል ብለን እንደምታስታውሱ ከሆነ ቅድም እነዚህ ክሮሞዞም በላይ ከተደረደሩ በኋላ ጀስት ለመከፈል ምን ማድረግ አለባቸው? ወደዚህ መሰብሰብ አለባቸው። ስፖሩ አካባቢ ላይ መሰብሰብ አለባቸው። ስለዚህ ወደዚህ ፖል እንዲሰበሰቡ እየገነጠለ የሚያመጣቸው ክር መሰስታችን ነው ስፒንድል ፋይበር ብለን እንጠራዋለን ነው። The other point, homologous chromosomes. Homologous chromosomes are couple of one maternal and one paternal chromosomes
paired up during what fertilization ይሄ ቅድም ሐሳቦች ከሆነ ስፐርም ሴል ላይ ኤክስ ይኖራል ብለን ነበረ የትኛውም ዛይጎቱ ስለዚህ መጀመሪያ ሲጀምር ስፐርም ሴሉ ኤንድ ነበር ሃፕሎይድ ነበረ ኤክሴሉ ሃፕሎይድ ነው በኋላ ላይ ግን ሁለቱ ሲወርዱ ዳይፕሎይድ ይሆናል ስለዚህ ይሄ ህዋስ ዛይጎቱ ስንት ክሮሞዞም ይኖራል ማለት ነው 46 ክሮሞዞም ይኖራል ማለት ነው 46 ክሮሞዞም ይኖራል ስለዚህ 46 ክሮሞዞም ደግሞ በፔር ሲቀመጡ 23 ጥንድ ይሆናሉ 23 ጥንድ ማለት ለምሳሌ ይሄ ከአባት ያገኘው ከሆነ እቺኛዋ ከእናት ናት ማለት ነው ይሄኛው ከአባት ከሆነ እቺኛዋ ከእናት ናት ማለት ስለዚህ እነዚህ ተመሳሳይ ይዘት ያላቸው ከአባትና ከእናት ያገኘናቸው ክሮሞዞምስ they are known as homologous ብለን እንጠራቸዋለን ስለዚህ 23ቱ ፔር ናቸው ስንል 23 ምንድን ናቸው homologous ናቸው ተመሳሳይ ናቸው ወይ ደግሞ ተቃራቢ ይዘት ያላቸው ናቸው ማለት ነው homologous የሚለው ይሄ ነው ከፓተርናል እና ማተርናል ከእናት የመጣ ነው ፓተርናል ደግሞ ከአባት የመጣ ስለዚህ ፔር ናቸው ስንል 23 homologous ክሮሞዞሞች አሉ ማለት ነው በተናጥል ከሆነ 46 ናቸው እንላለን ሄራስ ፔር ናቸው ስንል ደግሞ 23 ናቸው ፔር ናቸው ስንል they are what homologous ናቸው ማለታችን ነው ማለት ነው they are paired chromosomes just here as I told you they are paired chromosomes each of which represents a parent for unique characters such as height ለምሳሌ ቁመትን በተመለከተ ከአባታችሁ የሆነ ባህሪ ተወርሳላችሁ ከእናታችሁ ተወርሳላችሁ ስለዚህ ቁመትን በተመለከተ እዚህ ጋር ሁለት ነገሮች አሉ አንደኛው ከአባታችን ያገኘነው ባህሪ ያለው ሁለተኛው ከእናታችን ያገኘነው ማለት ስለዚህ ቁመትን በተመለከተ ይሄና ይሄ ምንድናቸው ማለት ነው ክሮሞዞሞቹ ቁመትን በተመለከተ ብቻ ኮንሰርን የሚያደርጉ ከሆነ ዚ አርኖስ ሆሞሎገስ ብለን እንጠራቸዋለን ነው ስለዚህ ሆሞሎገስ ናቸው ስንል ፔር ናቸው ስንል አንድን ባህሪ በጋራ ይቆጣጠራሉ ማለት ነው ለምሳሌ ባህሪያችሁ የእናት የአባት ቅልቅል ከሆነ ከእናትና ከአባት የመጡት ክሮሞዞሞች ባህሪያቸው በተመለከተ ዚ አርዋት ሆሞሎገስ ክሮሞዞምስ ናቸው ብለን እንጠራቸዋለን ነው ለምሳሌ ሄይት ቁመት በተመለከተ ቦዲ ከለር የቆዳ ቀለማችሁ በተመለከተ ለምሳሌ ሴክስ ጾታ በተመለከተ the best analogy for homologous chromosomes is paired shoe with the same number look best example ለምሳሌ homologous chromosomes በተመለከተ እንደምንባል shoe with what the same number አንድ አይነት ቁጥር ያለ ለምሳሌ የግራና የቀኝ ጫማ አላችሁ አይደል ጫማችሁ አንዱ የግራ ነው አንዱ የቀኝ ነው ቁጥራቸው አንድ አይነት ነው the same design the same ነገር ነው ያላችሁ ስለዚህ homologous የሚለውን በዚህ ወቅት ተረዱት ስለዚህ የግራችሁ ጫማ ፔርድ ነው ሁለት ነው ያለው አንዱ የግራና አንዱ የቀኝ ከመሆኑ ውጭ ምንም አይነት ልዩነት የለውም ስለዚህ homologous ስንል ባህሪያችን ለምሳሌ ሄይትን በተመለከተ ከአባት ያገኘነው አንድ ባህሪ ያለ ከእናት ያገኘነው አንድ ባህሪ ያለ homologous ናቸው ማለት ነው every person like the unique character this has the same number say shoe size 40 ላይ ለምሳሌ ጫማ ቁጥር 41 ስንል 2 in number and fit to the right and the left feet of Mr. X or Mr. Y Mr. X ላይ or Mr. Y 41 ቁጥር ሊያደርግ ይችላል 41 ያም 41 ነው ግን ሁለቱም ፔር ናቸው ነው likewise in humans each diploid to end body or somatic cells እንጠራቸዋለን to endዎቹ body cells or somatic cells እንጠራቸዋለን have 23 pairs of homologous chromosomes giving a total of 46 2 times 23 chromosomes ስለዚህ homologous chromosome ማለት just እንደገራ ቀኝና እንደግራ እግርና እንደቀኝ እግር ጫማ ቁጥር ማለት ነው sister chromosomes two copies of maternal or paternal chromosomes linked together by what positive protein on the centromere ቅድም እንዳልኳችሁ sister chromosomes የሚባሉት just ክሮሞዞቹ ዱፕሊኬት ከሆኑ በኋላ ያላቸው ያንድ ክሮሞዞም ነው ራሱ ዱፕሊኬት ካደረገ በኋላ ስለዚህ sister chromosomes ብለን እንጠራው ይሄን ነው ማለት ነው these are the key terms that are found under mitosis in next class we will talk about the second type of division known as meiosis until then have a nice time bye bye